of the kingdom. We are family, we are one. ሰላም በያላችሁበት ለእናንተ ይሁን። የኢትዮ ፋሚሊ ቲዩብ ተከታታዮች በሙሉ ሁላችሁንም የከበረ ሰላምታዬን አቀርብላችኋለሁ። ሰላምታዬ በያላችሁበት ይድረስ። ዛሬም ደግሞ እንደተለመደው በሌላ መረጃ ወደ እናንተ ብቅ ብያለሁ። ዛሬ የምንነጋገረው የወይራ ቅጠል፣ የወይራ ፍሬና የወይራ ዘይትን በሚመለከት ይሆናል። እንግዲህ በጣም ከዚህም በፊት አንድ ቪዲዮ ሰርቻለሁ ስለ ወይራ ቅጠል፣ ብዙዎቻችሁ ተጠቃሚ ሆናችሁበታል። ዛሬም ደግሞ እንደዚሁ ይዤላችሁ ቀርብ ያለሁኝ በጣም የተለየ መረጃ ሰጣችኋለሁ፣ ትወዱታላችሁ ብዬ አምናለሁ። ስለዚህ ወደ ትምህርታችን እንገባለን ማለት ነው። እንግዲህ የወይራ ቅጠል በውስጡ አሊዮሮፔን የሚባል ኬሚካል አለው ወይንም ደግሞ ሞለኪውል አለው። ይሄ ኬሚካል ወይንም ሞለኪውል እጅግ በጣም ጠቃሚ ከሚያደርጉት ወይንም ደግሞ በብቸኝነት ማለት ይቻላል በወይራ ዛፍ ውስጥ ብቻ የሚገኝ መሆኑ ልዩ ኬሚካል ያደርገዋል። ይሄ ልዩ ኬሚካል ደግሞ በተለይም እድሜ ማራዘምና ብዙ የጤና ስጦታዎችን በውስጡ የያዘ ሞለኪውል ነው። በዘይት ውስጥ ደግሞ የሚገኘው ይሄ ውህድ በተለይ አንቲ ኢንፍላማቶሪ ነው፣ አንቲ ኦክሲደንት በመሆኑ የሚታወቅ ነው። እነዚህ ነገሮች ደግሞ መኖራቸው የደም ግፊትን ለመቀነስ፣ የኮሌስትሮል መጠንን ለመቀነስ፣ እንደገናም ለካንሰር ሴል እንዳይራባ የመከልከልና የመግደል አቅምን፣ ለኦክሲዴቲቭ ዳሜጅ ለሆነው ሰውነታችን ውስጥ ላለው ነገር እጅግ በጣም ጠቃሚ በመሆኑ በዚህ አንቲ ኢንፍላማቶሪ እና አንቲ ኦክሲደንት መሆኑ ተመራጭ የሚያደርገው የተክል አይነት ነው። እንግዲህ በጣም ደግሞ አንድ ጥናት ላይ እንዳየሁት በቱሞር ላለበት ሰው በተለይ ከ9 እስከ 12 ቀን በእንስሳት ላይ ተሞክሮ ከ9 እስከ 12 ቀን ድረስ ያንን ነገር አጥፍቶታል። ስለዚህ በሰዎችም ላይ ተመሳሳይ ጥቅም ላይ እንደዋለ መገንዘብ እንችላለን በአንዳንድ ቦታዎች ላይ እና እጅግ በጣም ጠቃሚ ነው። በተለይ የጥንት መዛግብቶች ላይ መመልከት እንደተቻለው በእንደዚህ አይነት እጢን ሽሪንክ ከማድረግ አንጻር በጣም የተዋጣለት የዘር አይነት ነው ወይንም ደግሞ የዘይት አይነት ነው፣ የቅጠል አይነት ነው። ስለዚህ በጣም ጠቃሚ ነው ማለት ነው። ሌላው ለአርትራይተስ ነው። ይሄ ቅድም እንደነገርኳችሁ አሊዮሮፔን በፍሬ ውስጥና በቅጠል ውስጥ በጣም በሰፊው ይገኛል። በተለይ መራራ ጣዕም እንዲኖረው የሚያደርገው አንዱ እሱ ነው። መራራ ወይራ ዘይትን ስንገዛ በጣም መረር ካለን በጣም የጥራት ደረጃው በጣም ምርጥ ነው ማለት ነው። ስለዚህ በውስጡ የአሊዮሮፒን መጠኑ ከፍተኛ ነው። ይሄ ደግሞ ለመድኃኒትነት እጅግ በጣም አስፈላጊ የሆነ የዘይት አይነት ነው ማለት ነው። እንግዲህ ወደ ቲፑ እንግባ። ከዚህ በፊት ብዙ ስለሱ ስላወራኋችሁ ዛሬ ደግሞ ለየት ያለው ቲፕ ምንድን ነው? በተለይ ለሚያንኮራፉ ሰዎች ነው። ለሚያንኮራፉ ሰዎች የወይራ ዘይት ጥቅም ምንድን ነው የሚለውን ነገር ነው ማሳያችሁ። እንዴትስ አድርገን ነው መጠቀም የምንችለው? ብዙ ሰዎች በተለይ በዚህ በማንኮራፋት የአንዳንዱ በጣም ከቤትም አልፎ ጎረቤት ሁሉ የሚረብሽ ኃይለኛ ድምፅ ነው የሚወጣው። ምናልባት የሚያንኮራፋው ሰው ወይንም ሴትዮዋ በቀን ውሏቸው ብትሰሟቸው በጣም የማይጮሁና ዝቅተኛ ድምፅ ያላቸው ሊሆኑ ይችላሉ። በሚያንኮራፉበት ጊዜ አጠገባቸው ያለውን ሰው ብቻ ሳይሆን አካባቢውን በሙሉ የመረበሽ አቅም ሲያወጡ ታያላችሁ። እና በጣም እነዛ ሰዎችን እንደሚረብሹ ስለሚያውቁ ሁል ጊዜ በህሊናቸው ጥሩን እንቅልፍን የሚተኙ አይደሉም እና ራሳቸውን ያስጨንቃሉ። እና በተለይም ደግሞ ሰው ቤት ተጋብዞ መሄድ፣ ሰው ጋር ማደር ለነሱ በጣም ትልቅ ችግር ነው የሚሆነው እና ለእንደነዚህ አይነት ሰዎች እጅግ በጣም መፍትሄ ነው የምነግራችሁ። የመጀመሪያው መፍትሄ በእንደዚህ አይነት ችግር ላለበት ክብደትን መቀነስ ወሳኝ ነው። ክብደትን መቀነስ በጣም ወሳኝ ነው። ክብደታችንን ስንቀንስ እነዚህ ነገሮች በጣም ይሻሻላሉ። በዚህም ብዙ ሰው ምስክርነት ሰጥቶኛል። ዳይት አድርጎ ሰውነቱ ሲቀንስ ብዙ ሰዎች ከዚህ አይነት ችግር ውስጥ ወጥተዋል። ሌላው ደግሞ ወዲያውኑ እንደዚህ የምንቸገር ሰዎች ምንድነው የምናደርገው? የወይራ ዘይቱን በአፍንጫችን ላይ አንዳንድ ጠብታ እናደርጋለን ከመተኛታችን በፊት።
ከዛ ወደ መኝታችን ስንሄድ እንደዚህ አይነት ድምፆች ይቋረጣሉ ማለት ነው። አንዱ ትልቅ ቲፕ የምሰጣችሁ ቲፕ ይህንን ነው። እንግዲህ ይህንን በትክክል ከመሄዳችን ቀደም ብለን ቶሎ ብለን አንዳንድ ጠብታ ተንጋለን እናደርጋለን፣ ወደ መኝታችን እንሄዳለን። በጣም ይቀንሳል። ቀስም እያለ እናንተ ደግሞ ክብደታችሁን እየቀነሳችሁ አመጋገባችሁን በደማችሁ አይነት መጠን እያረጋችሁ ክብደታችሁ እየቀነሰ ሲሄድ ሙሉ ለሙሉ ይቀንሳል። እሱ እስኪጠፋ ድረስ ግን በእንደዚህኛው አይነት ሬሜዲ በዚህ ዘይት መጠቀም ትችላላችሁ። ዘይቱ ግን ንጹህ መሆን አለበት። ይሄንን እንዳትረሱ። ዝም ብሎ ይሄ ብርሃን የመታውን ዘይት ምናምን ብትጠቀሙ ላይሰራላችሁ ይችላል። ስለዚህ ጥሩን ንጹህን የሆነን ዘይት ከጥሩ ቦታ ገዝታችሁ መጠቀም ይህንን ችግር በቀላሉ መቅረፍ እንችላለን። ሌላው ለኮሌስትሮል ነው። ለኮሌስትሮል መቀነስ ዘይቱን መጠቀም እንችላለን። በየቀኑ እስከ 2 የሻይ ማንኪያ ዘይት መጠጣት፣ በተለይ በባዶ ሆድ ቢሆን በጣም የተሻለ ነው። በየቀኑ 2 የሻይ ማንኪያ በትንሿ ማንኪያ 2 ብንወስድ ይህንን ችግር ሙሉ ለሙሉ ቀስ እያለን መቅረፍ እንችላለን። ትልቁ ነገር ኮሌስትሮልን ለማስተካከል ዳይት ማድረግ ዋና ነው። ዳይት እያደረጋችሁ ደግሞ ፈጣን ውጤትን ለማግኘት ካስፈለጋችሁ ደግሞ ይህንን ዘይት መጠቀም በቀን እስከ 2 የሻይ ማንኪያ መጠቀም ተገቢ ነው። እንግዲህ በጣም የሚታወቅበት የወይራ ቅጠል በጣም ከሚታወቅበት ብለድ ፕሬሸርን እና ኮሌስትሮልን በመቀነስ ነው የሚታወቅበት። በጣም በቃ እንደምናገረው የተጨበጨበለት ነው የሚባለው። ፕሬሸርን በጣም ይቀንሳል፣ እንደገናም ደግሞ ኮሌስትሮልን ይቀንሳል። ይህ ማለት በዚህ ነገር ላይ ጥገኛ የሆነን እንደፈለገን እንበላለን ማለት አይደለም። ብለድ ፕሬሸርም ኮሌስትሮልም ስኳርም ብንል የሚመጡት በምግብ ችግር ነው፣ በአመጋገባችን ችግር ነው። እነዚህን የአመጋገብ ችግሮቻችን እስካላስተካከልን ድረስ በህርባሎች ጥገኝነት መኖር አይቻልም። ምንም መፍትሄም ጥቅምም የለውም። እንዲያውም አለመውሰድ ነው የሚሻለው። ስለዚህ ምግባችንን እያስተካከልን ህርባሎቹን ለእንደዚህ አይነት ድጋፍ ብንወስዳቸው ውጤታችንን በአጭር ጊዜ ውስጥ እንድናይ ስለሚያደርገን ነው የምንጠቀምበት እና የበለጠ የሚታወቅበት በዚህ ነው። ሌላው ኦራል ሄርፐስ ላለበት ሰው በጣም ጠቃሚ ነው። ዘይቱም ጠቃሚ ነው። ሻዩንም አፍልቶ ስፕሬይ ማድረግ በዛ ቦታ ላይ በጣም ተገቢ ነው። መጠጣትም በጣም ተገቢ ነው። ኢቼዚማ ላለበትም ሰው በጣም አሪፍ ነው። አርትራይተስም ላለበት ሰው እጅግ በጣም ጠቃሚ ነው። የመተንፈሻ አለርጂ ላለበት ሰው የወይራ ቅጠል በጣም ተገቢ ነው የሚሆነው። ዘይቱንም በማንኪያ መውሰድ በጣም ቆንጆ ነው የሚሆነው። እነዚህን ነገሮች መውሰድ የመተንፈሻ አለርጂ ላለበትም ሰው በጣም ቆንጆ ነው። የወይራ ዘይት ብዙ ጊዜ የማይመከረው አንዳንድ ህመሞች ላይ የማይመከርበት ሁኔታ አለ። ኤኒዌይ የጎንዮሽ ጉዳቱ ደግሞ ቆዳ ላይ አንዳንድ ለውጦችን ልናይ እንችላለን። የማይስማማው ሰው ሊኖር ይችላል። በተለይ ሶራይሲስ ያለበት ሰው የወይራ ዘይትን መውሰድ የለበትም ሙሉ ለሙሉ የበለጠ ስለሚያባብሰው ማለት ነው። የመተንፈሻ አለርጂ በጣም ያለበት ሰው መውሰድ የለበትም። ኖርማል በእንደዚህ አይነት ሁኔታ ላይ የተባባሰ አለርጂ ላለበት ሰው መውሰድ የለበትም። ሌላው ኮንትራኢንዲኬሽን ብለን የምንጠራው እንግዲህ ኮንትራኢንዲኬሽን ላይ በጣም መጠንቀቅ ያለብን ለእርጉዝ ሴቶች ነው። በተለይ ቅጠሉን ለእርጉዝ ሴቶች መውሰድ የለብንም። እንደዚሁም የሚያጠቡ እናቶች መውሰድ የለብንም። የስኳር ህመምተኞችም ከመድኃኒታችሁ ጋር ስትወስዱ እጅግ በጣም ከፍተኛ የሆነ ጥንቃቄ ማድረግን መርሳት የለባችሁ። ምክንያቱም መድኃኒቱንና ቅጠሉን አንድ ላይ በምንወስድበት ጊዜ ዶዙ በጣም ይጨምራል። ስለዚህ በመድኃኒቱም ላይ ጣልቃ ይገባባችኋል፣ ዶዙንም ይጨምራል። ስለዚህ አደጋ ውስጥ ትገባላችሁ። አንዳንድ ሰዎች ከዚህ በፊት በሰራሁት ቪዲዮ ላይ መድኃኒቱንም እየወሰዳችሁ ቅጠሉንም እየወሰዳችሁ የተጠቀማችሁ ሰዎች አላችሁ እና በኋላ ደግሞ ችግር ውስጥ ገባን ያላችሁ ሰዎች አላችሁ። እንደዚህ ስላጋጠመኝ መድኃኒቱን እየወሰደን እንደፈለገን እየበላን ሻዩንም እየጠጣን መሆን የለበትም። ይሄ ጉዳትን ያስከትላል። መደረግ ያለበት የምግብ አይነቶቻችንን ማስተካከል፣ መበላት ያለባቸውን በተለይም
በደም አይነታችን የምንበላቸው ምግቦች ማስተካከል በጣም ተገቢ ነው። ከዛ ውስጥም ቢሆን ደግሞ ለእንደዚህ አይነት ችግሮች የሚያጋልጡ ለምሳሌ ኮሌስትሮል ያለበት እንቁላል ፍርፍር በዳቦ የሚበላ ሰው መቼም ቢሆን ከኮሌስትሮል ነፃ አይወጣም። መቼም ቢሆን ኸርባሉንም ቢወስድ ማለት ነው፣ ጥቅም የለውም። ለዚህ አመጋገባችን ላይ ትክክል ያልሆነ አመጋገብን የምንከተል ከሆነ ከእንደነዚህ አይነት ችግሮች ውስጥ አንወጣም። ስኳር እያለብን ካርቦሃይድሬት በጣም ብዛት የምንወስድ ከሆነ ጥራጥሬ እየበላን በምንተኛ ከሆነ እንደዚሁም ደግሞ እንጀራ በሽሮ በልተን የምንተኛ እንጀራ በሽሮ እየበላን የምንውል ከሆነ ከስኳር በፍጹም ልንገላገል አንችልም። ስኳር ሪቨርስ ይደረጋል። የሚድን በሽታ ነው። የሚድነው ግን በትክክል የሚሰጠውን ሬሜዲ በትክክል የሚወስድ ሰው ነው። በትክክል የሚነገረውን የሚያደርግ ሰው ነው። እንደ ልብ እየበላን ግን ከእንደነዚህ አይነት ችግሮች ውስጥ በቀላሉ ልንወጣ አንችልም። መሰመር ያለበት ስኳርም፣ ፕሬሸርም፣ ኮሌስትሮልም በባክቴሪያ በቫይረስ የሚመጡ ተላላፊ በሽታዎች አይደሉም። የሚመጡት በአጠቃላይ ከምንመገበው ምግብ በሚገኝ ውጤት ነው። ስለዚህ እንደዚህ አይነት አመጋገቦችን ካላቋረጥን በእንደነዚህ አይነት ነገሮች እንኳን ብንደገፍ ትርጉም አይፈጠርም። ግን እየተስተካከለ አመጋገብ ተከትሎ እነዚህ ሄርባሎችን ስንወስድ በቀላሉ በፍጥነት ሪቨርስ ማድረግ እንችላለን። በቀላሉ ቶሎ መዳን እንችላለን እና ኢምፖርታንት ነው። የነዚህ መድኃኒቶች በራሱ ከባድ ሳይድ ኢፌክት ነው ያላቸው፣ ከባድ የጎንዮሽ ጉዳት ነው። ይህንን መድኃኒት መውሰድ የጀመሩ ሰዎች ብዙ ጊዜ ዲስተርብ ይሆናሉ፣ ብዙ ጊዜ ይጨነቃሉ፣ ብዙ ጊዜ ደስተኞች አይደሉም። ሌላም የጎንዮሽ ጉዳት አለ። የኩላሊት ፌለሪቲ ያመጣል። በጣም በርካታ የሆነ የጎንዮሽ ጉዳት ነው ያለው። ዋናው ነገር ከዚህ መድኃኒት ለመላቀቅ አስፈላጊውን ዳይት ማድረግ። ለዚህም ደግሞ በቅርቡ ግሩፓችን ላይ ዳይት ስለምንጀምር ተሳተፉ። አይከፈልበትም፣ በነፃ ነው። ትድናላችሁ። የብዙ ሰዎች ምስክርነት ትሰማላችሁ፣ ትታነጻላችሁ። በዛና የሚያስጨንቅ ነገር አይደለም፣ በምግብ የሚስተካከል ነው። እነዚህም ደግሞ የነገርኳችሁ ነገሮች በጣም ጠቃሚ ናቸው። ጠቅለል ለማድረግ እንግዲህ በጣም በዋነኛነት ቲፕ ብዬ ያያዝኩትና ዛሬ እንዲተላለፍ የፈለግኩት መልእክት በጣም ለሚያንኮራፉ ሰዎች የወይራ ዘይትን በአፍንጫችን ላይ አንዳንድ ጠብታ አድርገን መተኛት ፍቱን የሆነ መድኃኒት ነው የሚለውን ነገር እንድናሰምርበት ያስፈልጋል ማለት ነው። ትልቁ ቲፔ ይሄ ነው። መልካም ጊዜ እመኝላችኋለሁ። በሌላ መረጃና ቪዲዮ እስከማገኛችሁ ድረስ ባላችሁበት ቦታ ላይ ሰላምና ጤና ይስጣችሁ። እንደተለመደው ቪዲዮዬን ላይክ ሳታደርጉ አትውጡ። በተለያዩ ሶሻል ሚዲያዎች ሼር አድርጉ፣ አስተዋውቁት ቪዲዮን። ምክንያቱም የጤና ጉዳይ ለሁሉም ሰው ጠቃሚ ነው። እንደዚሁም ደግሞ አዲስ የመጣችሁ ሰብስክራይብ አድርጋችሁ የደውል ምልክቷን ንኩ። የሚሰሩ የጤና መረጃዎች በሙሉ ወደ እናንተ ይደርሳችኋል በቀላሉ ማለት ነው። መልካም ጊዜ፣ መልካም ቆይታ። Of the kingdom, we are family, we are one.